سلام دين ناچو بزاري فيلم داس ساچن كوينس غامبيت يتسنيون كفل 2 فيلم تاريخ نملكتالن ليلوچ عارف عارفنا اداديس فيلم تاريخو سيلققو قرمور انانتن يدرساچو سبسكرايب بمارك تقلاقلو يهننن فيديو لايك بمارك جمروت بكفل 2 فيلم تاريخ بيت كاروسيوچ گاي يشي زوددر لمارك تاسبالچ سلاهونم راسوال لوددر لمازگاجيت يروسياني چي استمرت ممار جمرالچ قتلون كفل كوتاچ بوالا پارتي كغابزات كاندو اندگات گنانيالچ ከተወሰነ ጊዜ በኋላ ቤት ላሳዳጊናቷ ደውላ ከኩሌ ተማሪዎች ጋር ስለምትዝናና ወደ ቤት እንደማትመለስ ነግራታለች። ስለሆነም እናቷ ስልኩን ከመዝጋቷ በፊት እንድትጠነቅቅ ታሳስባታለች። ጠዋት ላይ ከሰውየው ጋር ስትነቃ እንመለከታለን። ቀጥሎም ከእንቅልፏ ስትነቃ ኩሽና ውስጥ ማስታወሻ ታገኛለች። ስለሆነም ሁሉም ሰው ፊልም ለማየት ወደ ሲንሲናቲ እንደሄደ ትረዳለች። ማስታወሻው ላይ የተጻፈው ደግሞ በአፓርትመንት ውስጥ ከፈለገችው ጊዜ ድረስ መቆየት እንደምትችል ይገልጻል። بيت አፓርትመንቱን ያጸዳችና ትንሽ የተረፈ መጠጥ እየጠጣች ለመቆየት ወሰነች። ግዜ ያለፈ ይሄዳል እናም ቤት በመጨረሻም ከሃይ ስኩል ተመረቀለች። በመሆኑ ማሳዳጊናቷ የናት ፍቅር የሚል ጽሑፍ የተቀረጸበት ብራስሌት ስጦታ ተሰጣታለች። እናም ሁለቱም አብረው ተቀምጠዋል። ቤት ሜክሲኮና አሜሪካ ለሚካሄደው የሺህ ሻምፒዮና ውድድር ጉዞ እየተዘጋጀች ነው። አሳዳጊናቷም አብራቶ ለሜክሲኮ ትጓዛለች። ነገር ግን ሶር ሜክሲኮ የምትጓዘው የምታገኘው ሰው ስለነበራት ነው። ሰውየው ማኑኤል የሚባል በሜክሲኮ ከተማ ውስጥ የሚኖር ጓደኛዋ ነበር። ስለሆነም ማኑኤል አየር ማረፊያ ሲደርሱ ይቀበላቸዋል። እናም እሷ ምንም እንኳን በፊት ትዳር መስረት የነበረ ቢሆንም ይገናኙ እንደነበረ ተናገራለች። ቀጥሎም ሰላምታ ከሰጣቸው በኋላ እሱና እሷ ሜክሲኮን በፍቅር ይዞራሉ። ነገር ግን ቤት ከኋላውን በረውና በጭንቀት ታዳምጣለች። የቤት ታላቁ የጨዋታ ቀን ደርሷል። እናም ቤት በአሸናፊነት ጉዞ አትቀጥላለች። አሳዳጊናቷና ማኑኤል አብረው ሆነው ያለ ቤት ደሙ በሩሲያ የቺዝ ግራንድ ማስተር ከሆነ ቦርጎ ከተባለ ሰውዬ ጋር ልትጫወት ስለሆነ ጭንቀት ውስጥ ገብታለች። ስለሆነም እናቷ አሷ ጥሩ ብቃት እንዳላት ከነገረቻት በኋላ ጭንቀቷን በመተው ዘና እንድትል ትነግራታለች። ቀጥሎም ከወጣች በኋላ አይምሮዋን ነጻ ለማድረግ ትሞክራለች። በማግስቱ ማኑኤል ለስራ ሌር ስለሆነ አሳዳጊናቷ ትንሽ ትበሳጫለች። ስለዚህም ቤት ታጽናናታለች። ውድድሩ ቀጥሏል። እናም ቤት ከአንድ ትንሽ ልጅ ጋር ትጫወታለች። ስለሆነ መጀመሪያ ላይ አስቸግሯት ነበር። ሁለቱም ልዩ ችሎታ ስላላቸው ጨዋታው በጣም ረጅም ጊዜ ወስዷል። ጨዋታው ሊያልቅ ስላልቻለ ለሚቀጥለው ቀን ቀጠሮ ይይዛሉ። በሚቀጥለው ቀን ቤት ትኩረት የሚስቡ ነገሮችን በመጠቀም ልጁን ከጨዋታው ለመጣል ታስባለች። ስለሆነ የሷን ተራ ከተጫወተች በኋላ ተነስታ ትሄዳለች። ተራዋ ሲደርስም ደግሞ ተመልሳ ትመጣለች። አሁንም ተራዋን ተጫውታ እንደገና ትሄዳለች። እናም የደርጊቷ ልጁን በጣም ያበሳጨዋል። ስለሆነም ልጁ በመጨረሻም ጨዋታውን በማቋረጥ እጅ ይሰጣል። ቤት ለመጀመሪያ ጊዜ ቼዝ ያስተማራት ሚስተር ሻይበል ነበር ይሄንን ዘዴ ያሳያት። ከዚያም በኋላ አሳዳጊናቷ ለታዳሚው ፒያኖ ስትጫወት አገኘቻት። ቤትም የውድድሩን ቦርድ ስትመለከት በመጨረሻው ጨዋታ ቦርጎቭ ከተባለ ሩሲያዊ ማስተር ጋር እንደምትጋጠም ትገነዘባለች። በመጨረሻም ቀኑ ይደርሳል። እናም ጨዋታው እስከሚጀመር በትግስት ትጠብቃለች። ቀጥሎም ቦርጎቭ ነጩን ጠጠር ያንቀሳቅሳል። ስለሆነም ጥሩ ግጥሚያ እንደሚሆን ይጠበቃል። በቼዝ ቦርድ ውስጥ ያሉት እንቅስቃሴዎች ወደ ኋላና ወደ ፊት ይሄዳሉ። አንዳቸው በሌላቸው ላይ ስትራቴጂ ያወጣሉ። እናም እሷ አሳዳጊናቷ በቦታው እንዳልተገኘች ስትመለከት በጣም ትበሳጫለች። ስለሆነም የብስጭቷ በጨዋታው ላይ ተጽዕኖ ያሳድርባታል። በመጨረሻም ጨዋታውን በማቋረጥ እንደተሸነፈች ታምናለች። ቀጥሎም ወደ ሆቴል ክፍሏ ከሄደች በኋላ እንደተሸነፈች በብስጭት ለእናቷ ተነግራታለች። እናም ቤት የተጋጣሚያ ቦርጎ ባጫወት ምን ያህል የማይገመት እንደነበረ ትናገራለች። ነገር ግን ይህንን ስትነግራት እናቷ ምንም ምላሽ አልሰጠቻትም ነበር። ቀጥሎም ቤት መብራቱን ለማብራት ወደ አሳዳጊናቷ ትሄዳለች። እናም ብርሃኑ ፊቷ ላይ ሲበራ እናቷ እንደሞተች ትገነዘባለች። በቀጣዩ ትዕይንት ላይ የፓራሜዲክ ባለሙያዎች አስክሬኗን በቃሬዛ ከክፍሉ ሲያወጡት እንመለከታለን። ስለሆነም ዶክተሩ የሞቷ መንስኤ የጉበት በሽታ ሊሆን እንደሚችል ለቤት ይነግራታል። ነገር ግን የበለጠ እርግጠኛ ለመሆን ናሙና በመውሰድ የምርመራ ውጤቱን ማረጋገጥ ይኖርበታል። እናም የሆቴሉ ሰራተኞች ቤትን በሚያስፈልጋት ነገር ሁሉ እንደሚረዷትና በሆቴሉ ለቆየችበት ክፍያ እንደማይጠይቋት ቃል ይገቡላታል። ቀጥሎ ማረቀት ላይ ከጻፈች በኋላ ይህንን ሰው ማግኘት እንደምትችል ትጠይቃቸዋለች። በኋላም ስለሚስቱ ሞት እየነገረችው ድሮ ከጠፋው አሳዳጊ አባታው ጋር ስትነጋገር እንመለከታለን። ነገር ግን ሰውየው በጉዳዩ ላይ ግዴለሽ ሆኗል። እናም ቤትና ቶይት እንደምትቀበር ስትጠይቀው በቀብሩ ላይ መገኘት እንደማይፈልግ ይናገራል። ከዚያም ደግሞ ገንዘብ የምትከፍል ከሆነ ወደ ቤታቸው ሄዳ መቀመጥ እንደምትችል ይነግራታል። ስለሆነም በአውሮፕላኑ መስኮት አጠገብ ተቀምጣ ወደ ቤቷ ለማምራት ትዘጋጃለች። ቀጥሎም አራት ሰዎች የሬሳ ሳጥን ሲጭኑ ትመለከታለች።
እና ማሳዳጊ እናቷ አስክሬን ነበር ቤት ባዘን ተውታ ብርጭቆን በማጫት እናቷን ተሰናበታለች ቀጥሎም ፊልሙ የቤተን የትውስታ ታሪክ ያሳየናል እናም የመኪና አደጋ የሞተችው ትክክለኛ ወላጅ እናቷ ብቸኝነትን መፍራት እንደሌለባት ነግራት ነበር እናም እሷን በመጨረሻ ከሜክሲኮ ወደ ቤቷ ተመልሳ ብቻዋን መኖር ጀምራለች ስለሆነም ካሳዳጊ እናቷ ጋር ያሳለፈችውን ጊዜ ታስታውሳለች ቀጥሎም በድንገት ስልኳ ይጮሃል እናም በስቴት ሻምፒዮና የቼዝ ውድድር አሸንፏት የነበረው ሃሪ ቤልቲክ ነው ስለሆነም እሱ ቦርጎቭ የተባለው ተጋጣሚዋ እንዳሸነፋት ስለሰማ ሊረዳት ነበር የደወለው እናም ቤት ብቸኝነት ስለተሰማት በሀሳቡ ተስማምታ ወደ ቤት ጋበዘችው ከትንሽ ቆይታ በኋላ ሃሪ የቼዝ መጽሐፎችን ይዞ ይመጣል ቀጥሎም ቤትን ከተመለከታት በኋላ ከአምስት ዓመት በፊት የነበረው የቼዝ ችሎቷ እንደቀነሰ ይነግራታል ስለሆነም ብቃቷ የቀነሰበትን ምክንያት ይወያያሉ እናም ሃሪ ሁልጊዜ በአንድ ጨዋታ ላይ ከማተኮር ይልቅ በሰፊው እንድትመለከት ይመክራታል ቤትም ሃሪ እንደመከራት አድርጋ ለመጫወት ወሰነች ቤት ደግሞ በተራዋ ሃሪ የተቀየረ ነገር እንዳለው ትነግረዋለች ነገር ግን ምን እንደሆነ መግለጽ አልቻለችም ስለሆነም ሃሪ የተቀየረው ነገር ጥርሱ እንደሆነ በመግለጽ ፈገግታ ያሳያታል እና ማስተካከሉት እንደነበረ ይገልጽላታል ስለሆነም እሷን በተራዋ ፈገግ ትላለች ቀጥሎም ሃሪ አፓርታማ እስኪያገኝ ድረስ ወደ ጊዜያዊ ሆቴል ክፍሉ ለመሄድ ወሰነ እናም ከመሄዱ በፊት በማግስቱ ተጨማሪ መጽሐፎችን ይዞ እንደሚመለስ ይነግራታል ስለሆነም እሱ ሲሄድ ወደ አልጋዋ መሄድ ስለደበራት ሶፋው ላይ በመቀመጥ ቴሌቪዥን ትመለከታለች ቀጥሎም ሃሪ በማግስቱ ተመልሶ ቤት ብዙ ጥረቶችን ማድረግ እንዳለባት ይነግራታል እናም እሱ ቦርጎቭ እንዲሸነፍ ይፈልጋል ስለ ቼዝ ህይወቱ አጭር ታሪክ ከነገራት በኋላ ቦርጎቭ እንዴት የዓለም ሻምፒዮን ሊሆን እንደቻለ ይገልጽላታል ሃሪ ወደ ሻወር ቤቱ ሲሄድ የቫይታሚን ክኒኖችን ያገኛል ስለሆነም በመገረም በዝምታ ይዋጣል እናም ቀናት እያለፉ ሲሄዱ በጣም ይላመዳሉ ቼዝ ይጫወታሉ እንዲሁም ይወያያሉ ቤት በእያንዳንዱ ምሽት ስለ ቦርጎቭ ታነባለች ቀጥሎም የቦርጎቭን የኋላ ታሪክ እንመለከታለን በመጨረሻም ሃሪ ከሆቴሉ ወጥቶ ወደ አፓርታማው ሊሄድ መሆኑን ገለጸላት እንዲሁም ደግሞ ትርፍ ጊዜ ስራ መስራት ስላለበት ከአሁን በኋላ ብዙ ጊዜ ወደ እሷ መምጣት አይችልም ስለሆነም ቤት ከእሷ ጋር በነፃ ሊኖር እንደሚችል ትነግረዋለች ቀጥሎም ሃሪ በደመ ነፍስ ይስማታል ነገር ግን ቤት ምንም ስሜት አልነበራትም እናም በፍጥነት ይቅርታ ይጠይቃታል ከዚያም ዝግጁ እንዳልሆነች ተነግረዋለች ከዚያም በመጨረሻ አብሮ ይተኛሉ ስለሆነም ሃሪ ወደ ክፍሉ ከመሄድና ከእሷ ጋር ከመተኛት የትኛው የተሻለ እንደሆነ ያስባል እናም ለእሷ የማያውቀው ስሜት እያደረበት ይመጣል ነገር ግን እሷ ፍቅር ለመስራት ፍቃደኛ አልነበረችም ቤት በማግስቱ ማርጋሬት ከተባለች የሃይስኩል ጓደኛዋ ጋር ትገናኛለች እናም ማርጋሬት ልክ እንደተመረቀች ማግባቷን ለቤት ነገረቻት ቤት ደግሞ በበኩሏ በቼዝ ህይወቷ ደስተኛ እንደሆነች ትነግራታለች ቀጥሎም ቤት ማርጋሬት ልጅ እንዳላት ትመለከታለች ስለሆነም ማርጋሬት እንዲሁ ደስተኛ ትመስላለች ነገር ግን በህፃኑ ስር ያሉት የወይን ጠርሙሶች ሌላ ነገር ይነግሩናል በዚያ ምሽት ቤትና ሃሪ በድጋሚ ይገናኛሉ ነገር ግን ሃሪ ለእሷ ያለውን ፍቅር ሊነግራት ሲሞክር እንመለከታለን ቀጥሎም ጥርሱን የተስተካከለው ለእሷ ሲል እንደሆነና ከአምስት ዓመት በኋላ ተመልሳ እስከምትመጣ ድረስ እየጠበቃት እንደነበር ይገልጽላታል ነገር ግን ቤት ወዲያውን ከዚያም ሃሪ የቼዝ ጨዋታ ይጋብዛታል ስለሆነም ቤት በጨዋታው ስታሸንፈው ሰድቧት ይሄዳል እናም አሁን በመካከላቸው ውጥረት ተፈጥሯል በመጨረሻም ሃሪ እቃዎቹን ጠቅልሎ ለመውጣት ይነሳል ቤት ደግሞ በበኩሏ በጣም የረዳት ሰው እንደሆነ ትገልጽለታለች ቀጥሎም ሃሪ እንደ በፊቱ ለቼዝ ያለው ፍቅር እንደቀነሰና የማሸነፍ ሞራሉ እንደተጎዳ ይነግራታል እናም ከመሄዱ በፊት አንድ የመጨረሻ መጽሐፍ ከሰጣት በኋላ ራሷን እንድትንከባከብ ይጠይቃታል የሚቀጥለው ትዕይንት ላይ ለ1967 የአሜሪካ ሻምፒዮና ወደ ኦሆዮ ይወስደናል ቤት በቦታው ተገኝታለች እናም ከዚህ በፊት በአሜሪካ ሻምፒዮና አሸንፏት ከነበረው ቤኒ ዋትስ ጋር ትገናኛለች ቀጥሎም ቤኒ ልክ እንደ ጎልፍና ቴኒስ ተጫዋቾች ለቼዝ ተጫዋቾችም ትልቅ ክብርና እንክብካቤ እንደማይሰጥ ይናገራል እናም የአሜሪካን የቼዝ ጨዋታ ከሩሲያ ጨዋታ ጋር ያወዳድራል ስለሆነም ቤት የአሜሪካን ሻምፒዮና ካሸነፈች በኋላ ወደ ሩሲያ የመሄድ እቅድ እንዳላት ትናገራለች ነገር ግን ቤኒ መጀመሪያ እኔን ማሸነፍ ይኖርብሻል በማለት ያናድዳታል እዚያም በኋላ ውድድሩ እንደተለመደው ይቀጥላል እናም ሁለቱም ተቀናቃኞቻቸውን በማሸነፍ ወደ ፍጻሜ ያመራሉ ቀናት እያለፉ ሲሄዱ ሁለቱም በፍጻሜ ጨዋታ ለመገናኘት ጉዟቸውን ቀጥለዋል ቤኒ ብቃቱን ለጋዜጠኞች ሲያወራ ቤት ደግሞ አንዳንድ የቼዝ ታክቲኮችን ማንበብ ቀጥላለች አንድ ቀን ምሽት ቤኒ ቼዝ እንዲጫወቱ ቤትን ይጠይቃታል ነገር ግን እሷ አልተቀበለችውም ነበር እሷ ብቻዋን ሆና ስለ ቼዝ ማጥናት ትፈልጋለች ነገር ግን እቅዶቿ በጥሩ ሁኔታ አልሄዱላትም እናም ቡና ለመጠጣት ስትሄድ ቤኒ በአንድ ጨዋታ $5 እየከፈላት እንዲጫወቱ በድጋሚ ይጠይቃታል ቢሆንም ቤት ጊዜዋን ማባከን ስለማትፈልግ ጥያቄውን ላለመቀበል ወሰነች
ነገር ግን ቤኒ አንድ ቡና ተመጥቶ ከጋበዛት በኋላ መጫወት ይጀምራሉ። እናም በእያንዳንዱ ዙር የተመልካቹ ቁጥር እየጨመረ ይሄዳል። ነገር ግን በሁሉም ዙር ተሸንፋለች። ይህም ለሱ ከፍተኛ ግምት እንድትሰጠው ያስገድዳታል። ስለሆነም ቤት በተሸነፈች ቁጥር ታዳሚው እየበዛ ይሄዳል። ቀጥሎም ቤት ተረብሻና በጣም ስሜታዊ ሆና ወደ ሆቴል ክፍሉ ትመለሳለች። ስለሆነም የቺዝ ብቃቷን መጠራጠር ትጀምራለች። በመጨረሻም በብስጭት ትተኛለች። ቀጥሎም በማግስቱ ሲገናኙ አላማው የሷ ሞራል መጉዳት እንደሆነ ጠይቀዋለች። እናም እሱ ጥያቄዋን ውድቅ ካረገ በኋላ እሷ ምርጥ ተጫዋች እንደሆነች ይነግራታል። እናም እሱ ደግሞ የምንጊዜ ምርጥ የፍጥነት ቺዝ ተጫዋች እንደሆነ ይነግራታል። ነገር ግን ቤት ተደጋጋሚ በደረሰባት ሽንፈት የውርደት ስሜት ውስጥ ገብታለች። ስለሆነም ቤኒ ይቅርታ ከጠየቃት በኋላ እሷን ለማደናቀፍ እየሞከረ እንዳልሆነ ይነግራታል። እንዲሁም ደግሞ በጭንቅላት ውስጥ እንደሚጫወቱ ይገልጽላታል። በመጨረሻም የፍጻሜ ጨዋታ ላይ ይገናኛሉ። ነገር ግን በጣም በቀላሉ አሸነፈችው። ቀጥሎም ሁለቱም ቡና እየጠጡ ያለ ቤኒ በደረሰበት ሽንፈት ብስጭቱን ይገልጻል። እናም ቤት አሸናፊ መሆኗን ተከትሎ ወደ ሩሲያ የቼዝ ውድድር ተጋብዛለች። ስለሆነም ቤኒ ሩሲያውያን እንዴት እንደሚጫወቱ ስለሚያውቅ አሰልጣኛው ለመሆን ጥያቄ ያቀርብላታል። ቀጥሎም ወደ ኒውዮርክ እንድትመጣ ይጋብዛታል። በመጨረሻም ቤት ብዙ ካሰበች በኋላ ጥያቄውን ትቀበለዋለች። ክፍል 2 የፊልሙ ታሪክ እዚህ ላይ ያበቃል። ክፍል 3 እንዲለቀቅላችሁ የምትፈልጉ ከሆነ ክፍል 3 በማለት ኮሜንት ላይ ለቀቅም እንዲደርሳችሁ ሰብስክራይብ በማድረግ ተቀላቀሉ። የደውል ምልክቷንም ማብራት እንዳትረሱ።